በጥቁር ገበያ የውጭ ሀገራት ገንዘብ የሚዘረዘርባቸው ሱቆች መታሸግ መጀመራቸውን ሰምተናል። ይህም ከአዲሱ የኢኮኖሚ ፖሊሲ ጋር የተያያዘ ሊሆን እንደሚችል ተገምቷል። በሌላ በኩል ደግሞ ዲጂታል መታወቂያ አንቀበልም የሚሉ ተቋማት የወንጀል ኃላፊነት አለባቸው የሚል ማስጠንቀቂያ መሰጠቱን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በጥቁር ገበያ የውጭ ሀገራት ገንዘቦች የሚዘረዘርባቸው ሱቆች መታሸግ መጀመራቸውን ሰምተናል። እነዚህ የጥቁር ገበያ መመንዘሪያ ሱቆች በመንግስት የጸጥታ ኃይሎች እየታሸጉ መሆኑን የመረጃ ምንጮቻችን አሳውቀውናል። የጠቅላይ ሚኒስትር አብይ አህመድ መንግስት አዲስ የማክሮ ኢኮኖሚክ ማሻሻያ ፖሊሲን ይፋ ማድረጉ ይታወሳል። መንግስት ያወጣውን የኢኮኖሚ ፖሊሲ ተከትሎ አንዳንዶቹ ሱቆች ቀደም ብለውም ለቀናት ተዘግተው እንደቆዩ ሰምተናል። የአሁኑ የጥቁር ገበያ ቁጥጥር ስራ መንግስት በዘርፉ ላይ ከዚህ በፊት እንደሚያደርገው ለተወሰነ ጊዜ ብቻ የሚቆይ አይመስልም ተብሏል። አሁን መንግስት በህጋዊ መንገድ የውጭ ሀገራት ገንዘቦች የሚመነዘሩባቸው ቢሮዎች እንዲከፈቱ እቅድ መያዙ ይታወቃል። መንግስት ከቀናት በፊት ካወጣውና ከማክሮ ኢኮኖሚክ ማሻሻያ ዋና ዋና የፖሊሲ እርምጃዎች መካከል ገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት አንደኛው ነው። በአዲሱ መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሪ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ ብሏል። ከዚህ በተጨማሪም የውጭ ሀገራት ገንዘቦች የሚመነዘሩባቸው ቢሮዎች የሚከፈቱበት ሁኔታም መመቻቸቱ ታውቋል። በአዲሱ መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሪ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ ብሏል። በቀዳሚነት የሚነሳው የውጭ ምንዛሪ ቢሮ በስራ ላይ ያሉ ባንኮች የሚያቋቁሙት ነው። ባንኮች የውጭ ምንዛሪ ቢሮን በስራ ቦታቸው ላይ ለብቻው ማቋቋም የሚችሉ ሲሆን ከዚህ በተጨማሪም በሌላ ቦታ ላይ ይህንን አይነቱን ቢሮ ሊከፍቱ ይችላሉ ተብሏል። ባንኮች ይህንን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፍ መስሪያ ቤታቸው ውስጥ ከሆነ የውጭ ምንዛሪ ቢሮውን የባንኩን ስያሜ መያዝ አለበት ተብሏል። ባንኩ ከቅጥር ግቢ ውጭ የሚከፍተው የውጭ ምንዛሪ ቢሮ ግን የራሱ የሆነ ስያሜ ሊኖረው እንደሚገባ በመመሪያው ላይ ሰፍሯል። ሌላኛው ከብሔራዊ ባንክ ፈቃድ የሚያገኘው የውጭ ምንዛሪ አገልግሎት ሰጪ ከባንክ ጋር ግንኙነት የሌለው የግል የውጭ ምንዛሪ ቢሮ ነው። የውጭ አገር ጥሬ ገንዘብ ኖቶችን በመግዛትና መሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው እነዚህ የግል የውጭ ምንዛሪ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉ በመመሪያው ላይ ተቀምጧል። ለግል የውጭ ምንዛሪ ቢሮ ፈቃድ ለመስጠት መስፈርቶችና ሁኔታዎች መመሪያው ላይ ተዘርዝረዋል። በመመሪያው መሰረት ማንኛውም የኢትዮጵያ ዜጋ በሀገሪቱ ነዋሪ ያልሆነ ኢትዮጵያዊና ትውልደ ኢትዮጵያዊ የውጭ ሀገር ዜጋ እነዚህን የውጭ ምንዛሪ ቢሮዎች ለመክፈት ፈቃድ ማውጣት ይችላል ተብሏል። ይሁንና ብሔራዊ ባንክ የግል የውጭ ምንዛሪ ቢሮ ማቋቋሚያ ፈቃድ በሚጠይቁ አካላት ላይ የካፒታል ቅድመ ሁኔታ አስቀምጧል። የግል የውጭ ምንዛሪ ቢሮ ለመክፈት ፈቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው ይገባል ተብሏል። ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ አለበት ተብሏል። የግል የውጭ ምንዛሪ ቢሮ ለሁለት ዓመታት ያህል በስራ ላይ ከቆየ በኋላ በዋስትና ያስቀመጠው ተቀማጭ ገንዘብ እንደሚለቀቅለት መመሪያው ላይ ሰፍሯል። በብሔራዊ ባንክ መመሪያ መሰረት ባንኮችና የውጭ ምንዛሪ ቢሮዎች ከደንበኞቻቸው ጋርና እርስ በርሳቸው ገበያውን መሰረት ባደረገ ድርድር የውጭ ምንዛሬዎችን መግዛትና መሸጥ ተፈቅዶላቸዋል። ይሁንና ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሬ ግብይት የተጠቀሙትን የውጭ ምንዛሬ ዋጋ በቀኑ መጨረሻ ለብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎባቸዋል። ከተለያዩ ባንኮችና የግል ቢሮዎች የውጭ ምንዛሬ ዋጋ ሪፖርትን የሚሰበስበው ብሔራዊ ባንክ በበኩሉ ሪፖርቶቹን በማሰባሰብ በሚቀጥለው የስራ ቀን መጀመሪያ ላይ ዕለታዊ አመላካች ምንዛሬ ተመን ለገበያ እንደሚያቀርብ መመሪያው ያስረዳል። ዕለታዊ አመላካች ምንዛሪ ዋጋው እንደ ማጣቀሻ ዋጋ ሆኖ ያገለግላል የሚለው መመሪያው፣ ነገር ግን የግዴታ የግብይት ዋጋ እንደማይሆን አጽንኦት ሰጥቷል። አዲሱ የብሔራዊ ባንክ መመሪያ
ፈቃድ የተሰጣቸው የውጭ ምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ እንደሚችሉም የዘረዘረ ነው። በዚህ ዝርዝር መሰረት የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በሀገር ውስጥ የሚኖሩ የውጭ ዜጎች ናቸው ተብሏል። በዚህ አይነት መልኩ ምንዛሪ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ለሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። እነዚህ ተጓዦች ከምንዛሪ ቢሮዎች እስከ 5000 የአሜሪካ ዶላር ወይም የዚያቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት ይችላሉ ተብሏል። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10000 የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10000 የአሜሪካን ዶላር በላይ ወይም ተመጣጣኝ ገንዘብ በካሽ መያዝ አይችልም ሲል መመሪያው ያትታል። ሌላኛው የውጭ ምንዛሪ ማግኘት የሚችሉት ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞንና አበልን በተመለከተ በሚያትትበት ክፍሉ የውጭ ምንዛሪ ቢሮዎች ህጋዊ የንግድ ፍቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሪ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም እነዚሁ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም እንዲሁም ለባህልና ለስፖርት አዘጋጆች የውጭ ምንዛሪ መሸጥ ይችላሉ ብሏል። የውጭ ምንዛሪ ቢሮዎች ለመንግስት ተጓዦች ለምግብ፣ ለማረፊያና ሌሎች ተያያዥ ወጪዎች ከ10000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሪ ሊሸጡ ይችላሉ ብሏል። መመሪያው የውጭ ምንዛሪ ቢሮዎች ነዋሪ ላልሆኑ የውጭ አገር ዜጎችና ቱሪስቶች ብርን ወደ ውጭ ምንዛሪ ሊለውጡ የሚችሉበት አሰራርንም አስፍሯል። በመመሪያው መሰረት ፓስፖርት፣ ትክክለኛ ቪዛ እና የአየር ትኬት የሚያቀርቡ ሰዎች ያለማስረጃ እስከ 500 የአሜሪካን ዶላር መለወጥ ይችላሉ ተብሏል። ከ500 የአሜሪካን ዶላር በላይ መለወጥ የሚፈልጉ ከሆነ ደግሞ ፓስፖርት፣ ህጋዊ ቪዛ፣ የአየር ትኬትና ተመጣጣኝ የሆነው የውጭ ምንዛሪ በህጋዊ መንገድ ወደ ሀገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋል ተብሏል። በሌላ በኩል ደግሞ ከዲጂታል መታወቂያ ጋር በተያያዘ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት አለባቸው የሚል ማስጠንቀቂያ መሰጠቱን ሰምተናል። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ሊያውቁ ይገባል ሲል የብሔራዊ መታወቂያ ፕሮግራም አስታውቋል። የብሔራዊ መታወቂያ ፕሮግራም የህግና ፖሊሲ ክፍል ኃላፊ ጋብርኤላ አብርሃም እንደተናገሩት የኢትዮጵያ ዲጂታል መታወቂያ አዋጅ በግልጽ ባስቀመጠው ድንጋጌ ማንነትን በማረጋገጥ የሚሰጡ አገልግሎቶችን ተቋማት የብሔራዊ መታወቂያን በመጠቀም ሊሰጡ እንደሚገባቸው ተደንግጓል። ይህ ድንጋጌ በሀገሪቱ ከፍተኛ ህግ አውጪ አካል በሆነው በህዝብ ተወካዮች ምክር ቤት የተደነገገ አዋጅ ነው ያሉት ጋብርኤላ፣ ይህንን የማይተገብሩ ግለሰቦችና ተቋማት የወንጀል ተጠያቂና ኃላፊነት ያለባቸው መሆኑን ሊያውቁ ይገባል ብለዋል። ህግን አክብሮ መስራት ሊዘነጋ አይገባም ሲሉም ተናግረዋል። ግለሰቦች አገልግሎት የማግኘት መብት አላቸው። ይህንን መብታቸውን ትልቅ አገራዊ ጠቀሜታ ባለው በብሔራዊ መታወቂያ በኩል ሊያገኙ ይገባል። ነገር ግን አንዳንድ ተቋማት በተለይም የመንጃ ፍቃድ ትምህርት የሚሰጡ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ አሉ ብለዋል። ይህ ሁኔታ ግለሰቦች በብሔራዊ መታወቂያ ዙሪያ አሉታዊ አመለካከት እንዲኖራቸው ሊያደርግ ይችላል ሲሉም ገልጸዋል። ስለዚህ ይህንን የሚያደርጉ ግለሰቦችና ተቋማት ከድርጊታቸው ሊታቀቡ ይገባል ያሉት ጋብርኤላ የብሔራዊ መታወቂያ ፕሮግራም ከአዲስ አበባ ትራንስፖርት ቢሮ እና ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር በትብብር እየተሰራ እንደሚገኝ ገልጸዋል። የአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን አዋጅ የብሔራዊ መታወቂያ አዋጅ ሳይወጣ በፊት የተደነገገ በመሆኑ የመንጃ ፍቃድ ትምህርት ቤቶች በብሔራዊ መታወቂያ አገልግሎት አንሰጥም ማለታቸውን ገልጸው ይህንን ችግር ለመፍታት ከባለስልጣኑ ጋር በትብብር እየሰሩ እንደሆነ ተናግረዋል። እንደ ኃላፊዋ ገለጻ የብሔራዊ መታወቂያ ፕሮግራም በተለያዩ ጊዜያት ከተለያዩ ተቋማት ለተውጣጡ አመራሮችና
የክፍል ኃላፊዎች የግንዛቤ ማስጨበጫ ስራ አከናውነዋል። የፋይዳ ዲጂታል መታወቂያ በተለያዩ ዘርፎች አገልግሎት አሰጣጥን በማቀላጠፍ ከሚሰጠው ጥቅም ባሻገር በፍትህ ዘርፍ ማንነትን በማጭበርበር የሚፈጸሙ ወንጀሎችን ከመከላከል አንጻርም ጠቀሜታው የጎላ መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።